Don't eat you. አሰላሙ አለይኩም ብለና ወአለይኩም ሰላም ብለና እንግዲህ እዚህ መጥቻለሁ ዛሬ እንግዲህ ኑር ብለና አጥኝ እሺ ረመዳን እንዴት ነው ሰላም ነው አልহামዱሊላህ ኡስታዝ እንደነበሩ ሰምቻለሁ እስቲ ራስዎን ያስተዋውቁኝ ማን ነበር ስሙ እኔ ስሙ ሰላሁዲን ሻፊ ይባላለሁ ሰላሁዲን ሻፊ ወደ ዶንኪ ቲዩብ ተደውሎልን እስቲ ኑና ጎብኙን የሚል ጥሪ ቀርቦ ነበር በዛ መሰረት ነው የመጣነውና እስቲ ምክንያቱን እርሶ በደንብ ያስረዱኝ አዎ እስካሁን እዚህ በሽታ ከጀመረኝ ሁለት ዓመቴ ነው መጀመሪያ በቤተሰብም በምንም እያን ነበር ከዛ ሚዲያ ብዙ ሚዲያዎች ተከታተለ እንዲሁም ዩቲዩብ አግኝቼ እናንተ ደርሻለሁ ምን ነበር ህመሙ ህመሙ ኩላሊት በሽታ የሚባል ነው ምን ደረጃ የደረሰ ነው ሁለቱም ዳሜጅ ሆነዋል ኩላሊቱም አስቀይር ተብዬ ነበር ቤተሰቦች ደሙም ተመርምሮ ደማቸው አንድ አልሆነ አንድ ታናሻችን ነበረች የእሷ እድሜ አልደረሰም ተብዬ እስካሁን አለሁ በዛ ሁኔታ በሳምንት ሶስት የታጠብኩ ነው አለሁት የት መጀመሪያ ኢትዮጵያዊ ሴት ታጠብ ነበርኩ እነሱ ዋጋ ስላልቻልኩኝ ኳስ ሜዳ ጽጌ ሬዳ የሚባል ሆስፒታል ቀይራለሁ እዛ ነው የሚታጠቡ አሁንም እየከፈሉ ነው የሚታጠቡት እየከፈልኩ ነው አሁን ተስፋው ምንድን ነው በዘላቂነት ካላስቀየርክ ድረስ መታጠብህ ግዴታ ነው ወይም ኩላሊት ማስቀየር ሰውን ካላስቀየርክ ዘውትሪት የጥበቱ ግዴታ ነው ተስፋ የለውም ይድን የሚባል ተስፋ የለውም ብሎኛል ዶክተር ነጃም የማስቀየር ተስፋው አለ የማስቀየር ተስፋ አለ ለሱ ምን እንደሚያስፈልገው ኩላሊት የሚሰጥ ሰውና ገንዘብ ስለዚህ ገንዘብና ኩላሊቱ ነው እንጂ የሚያስፈልገው በህክምና የተረጋገጠ ማስረጃ ማግኘት ይችላል እርሱ አዎ የሱ መብት አለ ገንዘብ ከተገኘ አሁን ሲገራችን ገንዘብ እጥረት ነው ባለት ዳር ነው አዎ ባለት ዳር ነው ልጆች ወልደዋል ይሄም ልጅ እኔ ነው እንደ አማር እርሱ ልጅ ነው እንዴ ቦምቦሊና ከኔ ጋር እኮ አሁን ሾው እያየን ነበር እኮ ሰፈር ውስጥ ነይ እስቲ አማር በጣም ቦምቦሊኖ ነው የመጀመሪያ ልጅ ነው አይ መጀመሪያ ልጅ ነው እሱ ብቻ ነው ያለው አዎ ልጅ እሱ ብቻ ነው እናቴ ማለት እቴ ማለት ከኔ ጋር እሄ ቤቴ እናንተ ነው ቀበሌ ሰጥቶን ነው እንጂ ቀበሌ ነው ሁለት ክፍል ነች አንድ ክፍል ናት እንተ መስከን ነው ይሄን ቪዲዮ የሚከታተሉ ኢትዮጵያውያን በያሉበት ሆነው በአድራሻ በስልክ እንዲደውሉልህ እኔ ማደራላለሁ ንቅለ ተከላው እንዲሳካና እግዚአብሔር ረጅም እድሜና ጤና እንዲሰጥ የልጅህንም ፍሬ እንድታይ እመኝልሃለሁ ያው ዛሬ ከኛ ጋር አብራ የመጣች እህታችን አለች እሷ መልእክት አላት እኔ ተልኬ ነው የመጣሁት ብር አድርሽ ተብዬ ነው ስማቸውን መግለጽ አይፈልጉም 31110 ብር ስጭልኝ ተብዬ ነው እግዚአብሔር ያክብርልን እግዚአብሔር ይስጥልን ያው እንግዲህ ስማችን አይጠቀስ ብለው ለጊዜው ለአብድ አመቱም ጾም መፍቻውም ለተወሰነ ለአንዳንድ ነገርም እንዲሆን ለዳያሊሲሱም እንዲያግዝ 31110 ብር የላኩሎት ሰዎች አሉ። ያንተ አምላክ ገና ታምር ይሰራል። እሺ እግዚአብሔር ያሳድግ አማርኝ። አላህ ይስጥልኝ። አላህ ጀዛኩ አላህ ኸይረን። አላህ ይርዳችሁ። አላህ ይደራ ይርዳችሁ። እድሜ ይስጥልኝ። እንደዚህ አይነት ወሸታ አላህ ይጠብቃችሁ ይላለሁ እኔ። እጅግ በጣም ነው እናመሰግነው። እስቲ ስልክ ቁጥሩን ይንገሩኝ። 09 26 44 13 17 በዚህ ስልክ እየደወላችሁ አባታችንን የበለጠ መደገፍ የምትፈልጉ ሰዎች ካላችሁ ታገኛችኋላችሁ። ረመዳን ከሪም ማለት ምን ማለት ነው? ረመዳን ሙባረክ ማለት ነበር አባቴ። ትክክለኛው ረመዳን ሙባረክ ነው ማለት ያለብኝ። ረመዳን ሙባረክ ስል ሰውየው ምን ማለት አለበት? ረመዳን ሙባረክ የተባረከ ይሁን ማለት ነው። አላህ ይባርክ ይላል ከፈለገ። እሱ ሰውየው ከፈለገ ይላል። በሉ እንግዲህ ረመዳን ሙባረክ ብለናል። ሰላም ሁሉ እዚሁ ተምረናል። እሺ ቴንክ ዩ ሰላም ሁሉ እግዚአብሔር ይማሩት ጋሽ ሰላም ወንድማችን እንዴት ነህ? አለሁ መስጊድ። ስም ማን ነው? ጌታሶ ባላል። ጌታሶ? ስንት አመት ነው? 24። አንድ ፍሬ ልጅ ነህ? እኛ አረጀን እኮ አንተ። ስማ እዚህ ከማጋ ነው ትኖር? ከጓደኛዬ ጋር። እናትና አባቴ የሉ? አባቴ የለም በልጅነቴ ነው የሞተው። እናቴ ደግሞ መንቀሳቀስ የሚያናክል ቤት ነው የምትውለው። የት? ፍኖተ ሰላም ባል ከተማ ውስጥ። ወደ ዶንኪ ቲዩብ ደውለህ ተመዝግበ ነበር? ለምን ነበር? ኩላሊቴ ፊል አድርጎ እርዳታ ለማግኘት ነበር። ሁለቱም ነው? መቼ ነው? አሁን 2 አመት ከ7 ወር ነው ዲያሊሲስ ከጀመረ። የት ነው የምታረገው ዲያሊሲስ? ቶም ጋር ለሞቴ። እየከፈልክ? ስንት? 1750 ብር ለአንድ ጊዜ ብቻ። ስንት ታረጋለህ? 3 ጊዜ በሳምንት። 1750 በሳምንት 3 ጊዜ የት ነው የምታመጣው? መኪናው ክራይ ውድ ስለሆነ መገናኛም ቦሌም በግር ነው ዝም ብለው ቆመው መንገድ ላይ ይለምናሉ። ባነር ይዞ ይለምናሉ።
በሱ በቃ ስካውን የታጠብክ ነው እና ተስፋው ምንድነው መጨረሻው? ንቅሎ ተከላ ማረጋ ለሱ ዝግጅት ላይ ምንድነው ዛሬ ያለው? የሚሰጠኝ ወንድሜ ነው እሱ ፕሮሰሱን ጨርሷል። የኔ ብቻ አንዳንድ ምርመራዎች ብቻ ናቸው ይቀር እና ብር ብቻ ነው የሚወልን ይቀር። የት አንድ ነው ያው ረከስ የሚለው ዛ ስለሆነ ሶ መቼ ነው ያሰባችሁት? ብሩ ካልተገኘ ደግሞ ሚቆይ ከሆነ እንደገና በአዲስ ደግሞ ምርመራ ያደርጋሉ። ለዛ ስለሆነ እኔ ዝም ብዬ ምርመራውን ወደኋላ ቀስ እያረኩ እያቆየሁት ነው እንጂ እስካሁን ጨርሼ መታከም መሄድ ይችል ነበር። ስንት ብር ነው የሚያስፈልገው? 1 ሚሊዮን 500 ሺህ ብር አካባቢ ነው ያሉት አጠቃላይ ወጪው። ስራ ነበረ ድሮ? ምን ትሰራ ነበር? መካኒክ ነበር የምሰራው። አሁንስ? አሁን ምንም አልሰራም። አሁን ታዲያ በዚች በምትለመነዋ ነው በቃ የሚበላውን ቤት ኪራይ ምን ይሄን ተከራይታችሁ ነው? አዎ 1500 ብር። ህመም አለው ፔን አለው እንዴት ነው? ያው አንዳንድ ዲያሊሲስ ስቀር ግሪም እጄም እና ይያዛል ውሃ የምጠጣው ስለማይወጣ ያፈነኛል ውስጥ ውሃ የምጠጣው ውሃ በሽንት ካልወጣ በዲያሊሲስ መውጣት አለበት። ለዛ ደግሞ ፊቴ ያባብጣል እጄ ያባብጣል መንቀሳቀስ ምንም አልችልም። ተስፋና ስጋት ምንድን ነው? ተስፋዬ ንቅሎ ተከላ ማድረግ ነው። ስጋቴ ደግሞ ንቅሎ ተከላ የማድረጉ ጉዳይ እንዴት ሊሆን ይችላል? ንቅሎ ተከላው ባይሳካ ዲያሊሲስ ያደርጉ ምን ያህል መቆየት ይችላል? ምን ያክል እንደሚቆይ አላቅም፣ ግን ረጅም ጊዜ የቆዩ ሰዎች አሉ። ግን ተጓዳኝ ህመም ይመጣባል በዛ መሀል። ምን አይነት? ስኳር፣ ደም ግፊት እሱ ከፍ ያለ በጣም ሲሄድ ንቅሎ ተከላ የማታደርግበት ደረጃ ተደርሷል። አሁን 1.5 ሚሊዮን እንዴት ለማግኘት ነው ያሰባችሁት? እንዴትም በቃ ምናልባት መንገድ ላይ ስንሰራ ሰው ካገኘን ብለው ነው ተስፋቸው ነው። 2 ዓመት ነው እንግዲህ አሁን ከታመምክ። አዎ እግዚአብሔር ይማር። አሜን። እግዚአብሔር በቸርነቱ ይጎብኝ። ይሄንን ቪዲዮ የሚያዩም እንግዲህ ኢትዮጵያዊ ኤርትራውያን እህት ወንድሞች ንቅለ ተከላው እንዲሳካ ያቅማቸውን እንዲደግፉ እኔም ጥሪ አቀርባለሁ። እግዚአብሔር ይማር። ከኔ ጋር እንግዲህ አብረውን የመጡ የዶንኪ ቲዩብ ቤተሰቦች አሉ። የነሱን መልእክት አብረን እንሰማለን። ወንድሜ እግዚአብሔር ይማር። ሌላ ኩኝ እህቶች ናቸው። እሷም ታማሚ ነች። እግዚአብሔር ደግሞ እሷንም ድና እንድትቆም ያደርግልን ነው የምንለው። እና እግዚአብሔር ይቅረብ፣ ምሕረቱን ይላከልን። 15000 ብር ነች። እሺ አመሰግናለሁ። እግዚአብሔር ያሰብከውን ሁሉ ያሳካልን። እኔ አሁን አንድ ጓደኛዬ ነች 20000 ብር ሲጭልኝ ብላ የላከችኝ። ልጆች ያላት መርቃት ልጆቿን ያሳድግ። አሜን። እኔ ጌታ እግዚአብሔር ካንተ ጋር ይሁን። 20000 ብር። እሺ አመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ ስላገኘን ደስ ብሎናል። ያሰብከው ብር ተሰብስቦ ድነ ከጓደኞች እኩል ስትሮጥ እንድናይ በጣም እንመኛለን። እህቶቼና ወንድሞቼ ናቸው የላኩኝ አንተ ጋር፣ ቢኒያም ሰለሞን፣ አንተን ሀብታ ማርያም፣ ኒና ሰለሞን እና ዮሳፍ ሰለሞን እንዲሁም እኔ በእነሱ ስም ነው። ምናለሸዋና ጽጌ ይባላሉ። ነፍስ ይማር በልልን። እግዚአብሔር ነፍሳቸውን በገነት በእነሱ ስም 15000 ብር ልከውልሃል። እሺ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም እናመሰግናለን። የረዱትን የተራዱትን እግዚአብሔር አምላክ በቸርነቱ ይጎብኝልን። ስጦታቸውን በብሩ ገጹ ይቀበልልን። በምድር የሰጡትን በሰማይ የነፍሳቸው ዋጋ አድርጎ እንዲያቆያቸው፣ የሞቱትንም ነፍሳቸውን እንዲምርልን፣ በቀኙ በአጸደ ገነት እንዲያኖርልን እግዚአብሔርን እንለምናለን። ስልክ ቁጥርን እስኪ ንገረ። 0940 83 58። ወንድማችን እንግዲህ ጸሎት ምርቃት አይለያቸው። አንተንም ኢትዮጵያውያን ኤርትራውያን በዓለም ላይ ያሉ ሰዎች በሙሉ ረድተው እግዚአብሔር አምላክ በቸርነቱ ጎብኝቶ ንቅለ ተከላው ተሳክቶልህ ለሀገር የምጠቅም ዜጋ እንዲያደርግ ምኞቴ ነው። ገና አንድ ፍሬ ልጅ ነው፣ 24 ዓመት ነው። በጣም ነው የሚያሳዝነው። ግን እግዚአብሔር አምላክ ደግሞ ያው የእግዚአብሔር ቸርነት ከችግራችን ይበልጣል አይደል? ከእኛ ችግር በላይ ነው ሁልጊዜ። ስለዚህ እግዚአብሔርን ተስፋ የሚያደርጉ አያፍሩም። ንቅለ ተከላው እንዲሳካ እንለምንልሃለን፣ እንመኝልሃለን። የተወደዳችሁ ቸር ያገናኘን እንላለን። እግዚአብሔር ይስጥልን። ሰላም እደሩልን። ዶንኪ ቲዩብ